እመቤታችን በታላቅ ክብር ባረገችበት ጊዜ ቶማስ አጋንንትን እያወጣ ካለበት ከሕንደኬ መንፈስ ቅዱስ ጠርቶ በደመና ላይ ጭኖ በሰማይ አግኝቷት ነበረ። ይህንንም ለሐዋርያት ሲተርክ እንዲህ አለ። እኔ ልናገረው ወይም ልገልጸው የማይቻለኝ ታላቅ ብርሃንም ከቧት ነበር። ቶማስ ሆይ ታውቀኛለህን አለችኝ። አንችን ማየት አልቻልኩም አልኋት። ያን ጊዜ በፊቷ የነበረው ብርሃን ተወገደ። ያን ጊዜም በግልጽ አየኋት። የልዑል እናት ነሽ አልኳት። ብዙ ስግደትም ሰገድኩላት። ምን ሆነሽ ነው አልኳት። ሁሉንም በየክፍሉ ነገረችኝ። እኔም አለቀስኩ። እርሷም ሳለቅስ በተመለከተች ጊዜ አለቀሰች። ድርሳነ ማርያም መምህር ተስፋ ሚካኤል። የእመቤታችንን አዛኝነትና ርኅሩኅነት በአንደበት ነግሮ መፈጸም አይቻልም። በተለያየ አነጋገር፣ በተለያየ ምሳሌ፣ በረቂቅ ዘይቤ፣ በመሳጭ ታሪክ፣ በአበውና በመጻሕፍት ምስክርነት ብንማረውም ከፍታውን ለማሳየት ከብዙ ፍጡራን ርኅራኄ ጋር ብናነጻጽረውም አሁንም እጅግ ምጡቅ ነው። ከላይ በተጠቀሰው ታሪክ ቶማስን በእርገቷ ጊዜ ልታነጋግረው ፈቅዳ ከሕንደኬ እንዲመጣ አምላክን የለመነችው እርሷ ነች። ከቶማስ በላይ ነችና ስለ ቶማስ በደንብ የምታውቅ ስለሆነች ስሜቱን በደንብ ትረዳዋለች። በምትነግረው ነገር የሚያለቅስ ቅዱስ ልቦና እንዳለው ታውቃለች። ነገር ግን ነግራው ሲያለቅስ አብረው አለቀሰች። እርሱ ከሌሎች ሐዋርያት ጋር ያልነበረ በመሆኑ ለእርሱ የተገለጸ ምስጢር የቀረበት መስሎት ሲያለቅስ፣ ለሐዋርያት ያልተገለጠው እርገቷ እርሱ ብቻ እንዳየው እያወቀች እንኳን አብራው አለቀሰች። ክብሩን ነግራ ሳያለቅስ ለቅሶን ማስቆም ስትችል አብራው አለቀሰች። በእርገቷ ጊዜ በአስደናቂ ብርሃን ታጅባ ያያት እርሱ ብቻ መሆኑን ነግራ የለቅሶን እንባ ወደ ሐሴት እንባ መለወጥ ስትችል እርሷ ግን አብረው አለቀሰች። እልፍ አላፍ መላእክት አጅቧት ማረጓን አብሳሪ እርሱ መሆኑን ከመናገሯ በፊት አብረው አለቀሰች። ለማስተዛዘን በሚል ፈሊጥ ሳይሆን ስሜቱ ስሜቷ ሆኖ አብረው አለቀሰች። ሕፃን ልጅ ሲያለቅስ በቃ በቃ ብለው እንደሚያባብሉት ሳይሆን ከእርሷ ቅድስና አንጻር በጽድቁ ሕፃን የነበረው ቶማስ ሲያለቅስ እርሱን ለማባበል አብረው አለቀሰች። ድንግል እንዲህ ነች። አብራ አልቅሳ የምታከብረን ውድ ንግሥት፣ አብራ አልቅሳ የምታማልደን አሳዛኝ እመቤት፣ አብራ አልቅሳ የምታበስረን ቅድስት ፍጥረት፣ አብራ አልቅሳ የምታባብለን ርኅትኅት እናት። ወዳጅ ሆይ በሕይወት ስንት ጊዜ ከልብ አልቅሰሃል? የምትበላው አተ የምትጠጣው አተ ስንት ጊዜ አልቅሰሃል? ለአንተ ምግብና መጠጥን ከመስጠቷ በፊት ራብህን መጠማትን ተሰምቷት አብራ አለቀሰች። ሰው አተስ ብቸኝነት ተሰምቶ ስንት ጊዜ አልቅሰ ይሆን? ብቸኝነት ተሰምቷት ለአንተ ሰው ከመስጠቷ በፊት አብራ አለቀሰች። ሥራ አተ ስንት ጊዜ የሐዘንን ባን አውጥተሃል? ለአንተ ሥራ ከመስጠቷ በፊት አብራ አለቀሰች። ተበድለህና ተገፍተህ ብቻህንም የቀረ መስሎ ስታለቅስም ይህንን ጊዜህን ወደ ደስታ ከመለወጧ በፊት አብራ አለቀሰች። ምድር የተደፋችብህና ምንም ተስፋ የሌለ መስሎ አቀርቅረ ስታነባ አብራ አለቀሰች። የዓለም መከራ ሁሉ ወደ አንተ የተላከ መስሎ ስትንሰቀሰቅ በአንተ ስሜት አብራ አለቀሰች። የሠራኸው ነገር ልክ አለመሆኑን ተረድተ በጸጸትም ባየተንገበገብክ ስታለቅስም አብራ አልቅሳ እንባህን አበሰች።
ሰዎች የሰጡን ተስፋ ሳይፈጽሙልህና ያለህን አጭበርብሮ ባዶህን ስትቀር ያነባውንም ባ አብርሃምን ባች አጥያተ መሮ በተነሳይ ልቡና ስታለክስም ያለቀሰች አዛኝቱ አብርሃም ነበረች። ምንም እንኳን መከራና መገፋት ብቸኝነትና ሩሩ ጊዜውና ባንተ ማስተዋል ችግር ቢያስለቅስም እርሷ ግን እንባህን ስትታብስ አብርሃም ለቀሰች። እንዲነች እንግዲህ አዛኝቱ ያኔ ማርያም ማርያም የሚል ምግብ የሆነ ቃል እየሰማው ሲወለድ አልቅሼ ነበር። ለቅሶይን ሐኪሞች የጤንነት ምልክት ነው ብለው ቢደሰቱም እናትና አባቴ ባሲት ጥርስ በጥርስ ሆነው ሊያቅፉኝ ቢጓጉም የከበቡኝ ሁሉ እልል ይያሉ ወደ ምድራቸው መምጣቴንና የጤንነት የለቅሶ ቢያጅቡም ረተቷ እናቴ ግን ጨቅላ ነው ሳትል የጤንነት ምልክት ነው ሳትል አዋቂዎቹ ሳይውኝ እኔን ከመጫወቷ በፊት ከመሐፀን ስወጣ የተሰማኝ ስሜት ተሰምቷት አብራኝ አለቀሰች። በልጅነት ድሜ የሚያስለቅሱኝ ነገሮች በበዙ ቁጥር ልጅ ነው ብላ ሳትነቀኝ አብራኝ አልቀሳ እንባይን ታብስ ነበር። ረሃብ አንጀቴን አጥፎት ይሉንታ ባስለቀቀኝ ጊዜ አብራኝ አልቀሳለች። የምፈልጋቸውን አላገኘሁም ብዬ ልጇን በለቅሶ ባማረርኩ ጊዜ እንኳን እንባይን በእንባው አብሳ አካሄዴን አስተካከለች። የብቸኝነት ክረምት ውጦኝ ፀሐይ ሰብ በማጣት አንገቴን ደፍቼ ሳለቅስም ከኔ ጋር ለማልቀስ እርሷ መቼ ሰለቸች ለምን እኔን ብዬ ስማጸን የአይነ ልቦናዬን የሐዘን ፈሳሽ ለማበስ እርሷ መቼ ተወችኝ። የቀረቡኝን ሳጣቸው ወንድምነት ትርጉሙ ሲጠፋብኝ እህትነት ቅኔ ሲሆንብኝ አባትነት ረቂቅ እናትነትም ተስፋ ሆኖ ቀርተው ሳነባ ውስጥ ውስጤን አይታ ተረድታ በኔ ስሜት እኔን አውቃ አብራኛ ነባች እንጂ ብቻ ለኔ ብቻ የተተወውን ጸጋ ከማየቴ በፊት በጅምላ ሳነባ ጸጋዬን ከማሳየቷ በፊት አብራኝ በጅምላ ነባች። አዛኝቱ ሩሩቱ ቅድስቲቱ ንጽሕትቱ አማላጅቱ ናም ወዳጄ ሆይ የምታለቅስልህን ያት የምታመለከትህን ያንተ ብቻ ጸጋ ተመልከትላት። ይህንን ካደረክ እንደ ቶማስ ያየውን ሄደ ለወዳጆች ትናገራለህ። ሳለቅስ በተመለከተችኝ ጊዜ አለቀሰች ማለት ትችላለህ። ከዛ በፊት ግን በምልጃዋ ታያት ዘንድ አንችን ማየት አልቻልኩም በላት። እርሷም እንድትመለከታት ትገለጽልሃለች። ከዚያም ብዙ ስግደት ስገድላት። እርሷም ልብህን የሚኮረኩር ምስጢር ትነግራለች። አንተም ታለቅሳለህ። ስታለቅስም በተመለከተች ጊዜ አብራ ታለቅሳለች። ያዛኝቱ ክብር ይገለጽልን ዘንድ የቅዱስ ቶማስ ምልጃ አይለየን። ሳለቅስ በተመለከተችኝ ጊዜ አለቀሰች። ዲያቆን ህሊና በለጠ። ሰባት ለአብ ዘፈነወ ወልዶ ውስተ ማይጸነ ድንግል ስብሃት ለወልድ ዘተሰገወ እምኒያ ስብሃት ለመንፈስ ቅዱስ ዘቀደሳ ወአጽምአ ወአንጽሐ ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ ዓለምን ለማዳን ከርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። Thank you.